ጠላቶቻችሁ ይውደቁ የክፉ ሥራ ይመታ የጨለማ ሥራ ይመታ አጠገባች ያለውን ሰው ከዚህ በኋላ ብዜት ይሆናል በሉት እግዚአብሔር ነገርህን ያበዛዋል በሉት እግዚአብሔር ነገርህን ያዙ ጠላቶች ይለቃሉ ያዙ ጠላቶች ይለቃሉ ወረኞች ያፍራሉ ወረኞች ያፍራሉ ሟርተኞች ተመተዋል ሟርተኞች ተመተዋል መጽሐፍ ቅዱሳችን ላይ የምናቀውን ቃል ይሄን ሳልናገር ባድር ለኔ ማይመቸኝም ለእናንተ መልእክታችሁን ይዝባችኋል እስቲ ለቀቀበሉ መልእክቴ ለቀቀበሉ እስቲ ክብር ለኢየሱስ ይሁን መዝሙር 91 ቁጥር 10 ክፉ ነገር ወደ አንተ አይቀርብም መቅሰፍትም ወደ ቤት አይገባም በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስላንተ ያዛቸዋልና እግዚአብሔርም በድንጋይ ላይ እንዳትሰናከል በጆቹ ያነሳል በተኩላውና በባቡ ላይ ትጫማለህ አንበሳውንና ዘንዶን ትገርላለህ በኔ ተማምኗልና አስጥለዋለሁ ስሜንም አውቋልና ጋርደዋለሁ ይጠራኛል እመልስለትም አለው ከመከራውም ጊዜ ከርሱ ጋር ሆናል ይጨብጨባ ይገባዋል ኢየሱስ ጌታ ነው እስቲ አሜን በሉ እግዚአብሔር ዛሬ ያስጥላችኋል አሜን እንዴ አይደለም ያልኩት እስቲ ዞር በሉና እግዚአብሔር ያስጥላል እግዚአብሔር ያስጥላል ይሄን ቃል ቁጭ በሉ ጌታ ይባርካችሁ አጨብጭባችሁ ይሄን ቃል ሁላችንም እናውቀዋለን በቃላችንም እናውቀው ሰዎች እንኖራለን ይሄ ቃል ኃይል አለው የእግዚአብሔር ቃል ከዘፍጥረት እስከ ራእይ ድረስ ጉልበታም ነው ከሁለት አፍ የተሳለ ሰይፍ ነው ወደፊት ይቆርጣል ወደ ኋላም ይቆርጣል ማይቆርጠው ነገር የለም ጠላት ይቆረጥ ዛሬ የብዙዎቻችሁ ቤት ከመቅሰፍት ይከለከላል አሜን በጌታ በኢየሱስ ስም መቅሰፍት ከቤታችሁ ይከለከላል አሜን የመጀመሪያ ሲናገር ክፉ ነገር ወደ አንተ አይቀርብም This is authority ክፉ ነገር ወደ አንተ ምን አይልም አይቀርብም በኔ ተማምኗልና ከዛ 10ኛው ቁጥር ላይ እንዲላል ክፉ ነገር ወደ አንተ ጭራሹኑ ጭራሽ እስቲ የሚያምን ሰው ይሄን ቃል ወደ እኔ አይቀርብም የሚል ይወላችሁ እኛ سنጋጭ መኪናችንን ከኋላ ሲመታብን ልጆች አሉ አራት ሆነን ነው አምስት ሆነን ነው የተቀመጥነው ሶስት ልጆች እኔ ነብይት በቆመችበት ሴኖ ትራክ መጣና አረገ ሁለታ ደግሞ ደብድበን ነው ወጣን ተዚላችሁ ተቃውመን ግን ይሄ ቃል ደግሞ ቅዳሜ ለታለልች ነው የተሰጠኝ በእኔ ተማምኗልና አስጥለዋለሁ ስሜን አውቋልና ጋርደዋለሁ ይጠራኛል ለመልስለትም ረጅምንም ያጠግበዋለሁ ማዳኔንም እግዚአብሔር ዛሬ ከየት እንደሆነ አላቅም ያስጥላችኋል ሰፈራችሁ ውስጥ የሚያንጎዳጉድ ጅኒ ተወጋ እስቲ ፈርሷል በሉ ድገሙና በሉ ለምንድን ነው የሚያስጥለን ብትሉ ለምንድነው ብትሉ ወደ ላይ ስታነቡት ክፉ ነገር ወደ አንተ አይቀርብም መክሰፍትም ወደ ቤትህ ይልና በመንገድ ሁሉ አንደኛ ይጠብቁ ዘንድ መላእክቱን ስላንቺ ያዛል እንዴት ለምትሉ እንዴት ባልሆነ መንገድ እግዚአብሔር ዛሬ ነገራችሁን የሚያስለቅቅ ሰዎች አላችሁ ያው ከፈለክ ባንክ ያዘው ከፈለክ ሰዎች ያዙት አጀንዳ ይገለበጣል ለምንድን ነው የሚጠብቀኝ እንዴት አርጎ ብትሉ መላእክ ልኮ ያመነኛል
ምን አርጎ መላእክ ለሆነ ጉዳያቹ ጉዳያስ ፈጻሚ መላእክ ተልኳል አሜን እስቲ አሜን በሉ አሜን እስቲ አጠገባችሁ ያለውን ሰው ዛሬ ባንተ ላይ የተጠመደው ጥመር ተሰብሯል በሉት እግዚአብሔር እንዲያለህ ነው በእኔ ተማምኗልና አስጥለዋለሁ የሆነ ሰው ግን ዛሬ ያስጥላል ጌታ አሜን ከሆነ ከተቀነባበረብ ነገር ታመልጣለህ